ተቋምን ተቋም ሊያሰኝ የሚችልና ለህዝቡ ተገቢ የሆነ አገልግሎት ሊሰጥ በሚችል መልኩ ስልጠናው አሰጥተው ያን የተላበሰ ሰራተኛ በመፍጠር የተሻለ አገልግሎት ለህዝቡ ወይም ለአገልግሎት ፈላጊው ህብረተሰብ እንዲያደርሱ ነው የሚጠበቀው። ዞሮ ዞሮ ከዚህ በተሰጡት አጀንዳዎች ላይ የተሻሉ አስተሳሰቦችን የተቀራረበ አስተሳሰብ በመያዝ በእውቀት በአመለካከትና በክህሎት ሌሎች ሰራተኞችን በዚህ አግባብ በማስገንዘብ እስከታች ያለው እስከ ቀበሌ ድረስ ያለውን የመንግስት ሰራተኛ በማስገንዘብ በተለይ እንደ ሲቪል ሰርቪስ ሁለቱን የህዝብ ክንፎች የመንግስት ክንፉንና የህዝብ ክንፉን ሊያነቃንቅ በሚችል አግባብ ተቋምን ሊገነባ በሚችል አግባብ ስራዎችን እንዲሰሩ የሚጠበቅ ይሆናል ማለት ነው። ለዚህ ለሰለጠኑ ሰራተኞችም ሆነ በቀጣይ ለሚሰለጥኑ በየተቋማቸው ለሚሰለጥኑ ሰራተኞች ይህ ስልጠና የተሻለ እውቀት አመለካከት እና ክህሎት ያስጨብጣል ብለን እናስባለን። ይህም ሰራተኞች የተቀራረበ አስተሳሰብ እንዲገነቡ አመለካከታቸው እውቀታቸው እንዲሻሻል የሚያደርግ ስለሆነ ይህን ስልጠና ወስደው ለህብረተሰቡ በተለይ የመንግስት ተቋማት አገልግሎት ሰጪ ተቋማት እንደመሆናቸው መጠን የተሻለ አገልግሎት በመስጠት ህብረተሰቡ በመንግስት ላይ ያለውን አመኔታ እንዲያዳብርና በሚሰጥ አገልግሎት ደግሞ እነሱም የሚረኩበት ተገልጋዩም የሚረካበት መንገድ እንዲፈጠር ነው አደረ